መዝሙር 31 ኃጢአታቸው የተተወላቸው በደላቸውን ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለበት ሰው ብፁዕ ነው። ሁልጊዜ ከመጮህ የተነሣ ዝም ብያለሁና አጥንቶች አረጁ። በቀንና በሌሊት እጅህ ከብዳኛለችና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስኩ። ኃጢአቴን ነገርሁ፣ በደሌንም አልሸሸኩም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አልኩ፣ አንተም የልቤን ሽንገላ ተውክልኝ። ስለዚህ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋትዋ ወደ አንተ አይቀርብም። አንተ ካገኘችኝ ከዚያች መከራዬ መሸሸጊያዬ ነህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድባትም በዚያች መንገድ አጸናሃለሁ። ዐይኖቼን በአንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡም በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የኃጥአን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ። ልባችሁም የቀና ሁላችሁ በእርሱ ተመኩ። መዝሙር 32 ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገና ዘምሩለት። አዲስ ምስጋናን አመስግኑት፣ በእልልታም መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእምነት ነውና። እግዚአብሔር ጽድቅንና ምጽዋትን ይወዳል። እግዚአብሔር ይቅርታው ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባሕሩንም ውኃ እንደ ረዋት የሚሰበስበው በቀላዮችም መዝገቦች የሚያኖረው። ምድር ሁሉ እግዚአብሔርን ትፈራዋለች። በዓለም የሚኖሩ ሁሉ ከእርሱ የተነሣ ይደነግጣሉ። እርሱ ተናግሮአልና ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝቡንም ሐሳብ ይመልሳል። የአለቆችን ምክራቸውን ያስረሳቸዋል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ብፁዕ ነው፣ እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች አየ። ከተዘጋጀው የመቅደሱ አዳራሽ ሆኖ በምድርም ወደሚኖሩት ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያውቅ እርሱ ነው። ንጉሥ በሠራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አይድንም። ፈረስም ከንቱ ነው አያድንም፣ በኃይሉ ብዛትም አያመልጥም። እነሆ የእግዚአብሔር ዐይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድናታል፣ በራብም ጊዜ ይመግባቸዋል። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱሱ ስምም ታምነናልና። አቤቱ በአንተ እንደ ታመንን ምሕረትም በላያችን ትሁን። መዝሙር 33 እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴም በእግዚአብሔር ትከብራለች። ገሮችም ይስሙ ደስ ይበላቸው። እግዚአብሔርን ከእኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም። በእርሱም የሚታመን ሰው ብፁዕ ነው፣ ለሚፈሩት ችግር የለባቸውምና። ቅዱሳን ሁሉ እግዚአብሔርን ፍሩት፣ ባለጠጎችም ደኸዩ ተራቡም። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝም፣ እግዚአብሔርን መፍራት አስተምራችሁ ዘንድ። ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ። ሰላምን ሻታት ተከተላትም። የእግዚአብሔር ዐይኖች ወደ ጻድቃኑ ጆሮቹም ወደ ልመናቸው ናቸውና። መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣
እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኃጥእ ሞቱ ክፉ ነው፣ ጽድቅንም የሚጠሉ ይጸጽታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ እርሱም የሚያምኑ ሁሉ አይጸጽቱ። መዝሙር 34 አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጐስቁሉም። ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንደ ትቢያ ይሁኑ። እግዚአብሔርን መልአክ ያስጨንቃቸው፣ መንገዳቸውም ዳጥና ጨለማ ትሆኑ። የእግዚአብሔርን መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና። ነፍሴን በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ተያዛቸው። በዚችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴትን ታደርጋለች። አጥንቶች ሁሉ እንዲህ ይሉሃል፣ አቤቱ እንደ አንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውንና ችግረኛውን ከሚነጥቀው እጅ ታድነዋለህ። የዓመፃ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፈንታ ክፋትን መለሱልኝ፣ ሰውነቴንም እጆችን አሳጧት። እኔስ ባሰቃዩኝ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጆቼና ለወንድሞቼ እንደማደርግ አደረግሁ። እንደሚያለቅስና እንደሚተክዝ ራሴን ዝቅ ዝቅ አደረግሁ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ይገርፉኝ ዘንድ ተማከሩ፣ እኔ ግን አላወቅኩም። ተሰበሩ፣ አልደነገጡም። ፈተኑኝ፣ በእኔ ላይ ዘበቱብኝ፣ ሳቁብኝም። ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ሥራቸው፣ ብቸኝነቴንም ከአንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላይ ደስ አይበላቸው፣ በከንቱ የሚጠሉኝና በዐይናቸው የሚጠቃቀሱብኝም። ለእኔስ ሰላምን ይናገሩኛልና በግርፋትም ያጠፉኝ ዘንድ ይመክራሉ። አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ በዐይናችን አየነው ይላሉ። አቤቱ አንተ እይ፣ ዝምም አትበል። አቤቱ ከእኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። አምላኬ ጌታዬም በክርክሬ ጊዜ ተነስ። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ በእኔም ላይ ደስ አይበላቸው። በልባቸውም በሰውነቴ ላይ እሰይ እሰይ አይበሉ፣ ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ ይጐስቁሉም። በእኔ ላይ ነገርን የሚያበዙ እፍረትንና ጉስቁልናን ይልበሱ። ጽድቄንም የሚወዷት ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያህን ሰላም የሚወዱ እግዚአብሔር ሁልጊዜ ታላቅ ነው ይበሉ። ምላሴም ጽድቅህን ሁልጊዜ ምስጋናህን ይናገራል። መዝሙር 35 ኀጢአተኛ ራሱን የሚያስብበትን ነገር ይናገራል፣ የእግዚአብሔርም ፍርሃት በዐይኖቹ ፊት የለም። በአንደበቱ ሸንግሎአልና ኀጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል ዓመፅና ሽንገላ ነው። በጎን ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታው ዓመፅን አሰበ። በሁሉ ነገር መልካም ባልሆነች መንገድ ቆሟል፣ ክፋትንም አይሰለቻትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም እስከ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች ናት፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳት ታድናለህ። አቤቱ ምሕረትህን እንዳበዛህ የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤት ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁ ላይ ጽድቅህንም በልበ ቅኖች ላይ ዘርጋ። የትዕቢት እግር አይምጣብኝ፣
የኀጢአተኛ እጅም አያውከኝ። ዓመፃን የሚያደርጉ ሁሉ በዚያ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። መዝሙር 36 በክፎች ላይ አትቅና፣ ዓመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ፈጥነው ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ያሳድርሃል፣ በሀብቷም ያሰማርሃል። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ አገልግለውም። በሕይወቱ ደስ ባለውና ዓመፃን በሚያደርገው ሰው ላይ አትቅና። መዓትዋን ተዋት፣ ቁጣንም ጣላት። እንዳትበድል አትቅና፣ ክፉ አድራጊዎችም ይጠፋሉና። እግዚአብሔርን ተስፋ የሚያደርጉት ግን እነርሱ ምድርን ይወርሳሉ። ኀጢአተኛም ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። የዋዎች ግን ምድርን ይወርሳሉ፣ በብዙ ሰላም ደስ ይላቸዋል። ኀጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አስቀድሞ አውቆታልና። ኀጣን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቀኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኀጣን ሀብት ይበልጣል፣ የኀጣን ኃይላቸው ይሰበራልና። እግዚአብሔር ጻድቃንን ይደግፋቸዋል፣ የንጹሐንን መንገድ እግዚአብሔር ያውቃል። ርስታቸውም ለዘላለም ነው፣ በክፉ ዘመንም አያፍሩም። በራብም ዘመን ይጠግባሉ፣ ኀጣን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኀጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱንም እጅግ ይወድለታል። ቢወድቅም አይደነግጥም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስኩ አረጀሁም፣ ጻድቅ ግን ሲጠፋ አላየሁም። ዘሩም እህልን አይቸገርም፣ ሁልጊዜ ይራራል ያበድራልም፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካሙንም አድርግ፣ ለዘላለም ትኖራለህ። እግዚአብሔር ጽድቅን ይወዳልና ጻድቃኑንም አይጥላቸውምና ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኀጣንን ዘር ግን ያጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፉ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኀጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥነው፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኀጣንም ሲጠፉ ታያለህ። ኀጢአተኛን ከፍ ከፍ ብሎ እንደ ሊባኖስ ዛፍም ረዝሞ አየሁት። ብመለስ ግን አጣሁት፣ ፈለግሁት፣ ቦታውንም አላገኘሁትም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። ዓመፀኞች ግን በአንድነት ይጠፋሉ፣ የኀጣንም ቅሬቶች ይጠፋሉ። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸው ጊዜ ጠባቂያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኀጣንም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነናልና። መዝሙር 37 አቤቱ በማታ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። ፍላጻዎች ወግተውኛልና እጅህን በእኔ ላይ አክብደህብኛልና። ከቁጣ ፊት የተነሣ ለሥጋዬ ደህንነት የለውምና፣ ከኀጢአቴም ፊት የተነሣ ለአጥንቶቼ ሰላም የላቸውም። ኀጢአቴ ከራሴ ጠጉር በዝቶአልና እንደ ከባድ ሸክምም በላዬ ከብዶአልና። ከስንፍናዬም ፊት የተነሣ አጥንቶቼ ሸተቱ በሰበሱ፣ እጅግ ጐሰቈሉ ጐበጥኩም። ሁልጊዜ በትካዜ እመላለሳለሁ፣ ነፍሴ ስድብን ጠግባለችና። በሥጋዬም ደህንነትን አጣሁ፣ ታመምሁ እጅግ ተሰቃየሁ፣ ከልቤም ሐዘን የተነሣ እጮኻለሁ። አቤቱ ፈቃዴ ሁሉ በፊት ነው፣ ጩኸቴም ካንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ፣
የዓይኖቼም ብርሃን ፈዘዘብኝ። ወዳጆቼም ባልንጀሮቼም ባላጋራ ሆኑኝ፣ ከበውም ደበደቡ። ዘመዶቼም ተስፋ ቆርጠው ተለዩ። ነፍሴንም የሚሿት በረቱብኝ። መከራዬን የሚፈልጉ ከንቱን ተናገሩ። ሁልጊዜ የሚያጠፉኝ ዘንድ በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ዲዳ ሆንኩ። እንደማይሰማ ሰው በአፉ መናገር እንደማይችል ሰው ሆንኩ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ። የጠላቶቼም መዘባበቻ አታድርገኝ ብያለሁና። እግሬም ቢሰናከል በእኔ ላይ ብዙ ነገርን ይናገራሉ። እኔንስ ይገርፉኝ ዘንድ አቆዩኝ። ቁስሌ ሁልጊዜ በፊቴ ነውና በደሌን እናገራለሁና ስለ ኀጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው፣ ይበረቱብኛል። በዓመፃም የሚጠሉኝ በዙ። በበጎ ፈንታን ክፉን የሚመልሱልኝ ጽድቅን ስለ ተከተልኩ ይከሱኛል። እንደ ርኩስ በድን ወንድማቸውን ጣሉ። አቤቱ አንተ አትጣለኝ፣ አምላኬ ከእኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። መዝሙር 38 በአንደበቴ እንዳልስት አፌን እጠብቃለሁ። ኀጣን በፊቴ በተቃወሙኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ዝም አልኩ፣ ራሴንም አዋረድኩ፣ ለበጎ ነገርም ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገሬም የተነሣ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜን አስታውቀኝ አልኩ። የዘመኔም ቁጥሮች ምን ያህል ናቸው? አውቅ ዘንድ ስለምን ወደ ኋላ ላለው? እነሆ ዘመኖቼን አስረጃሃቸው። አካሌም በፊት እንደ ኢምንት ነው። ነገር ግን የሰው ልጅ ሁሉ ከንቱ ነው። ሰው ሁሉ እንደ ጥላ ይመላለሳል። ነገር ግን በከንቱ ይታወካሉ፣ ያከማቻሉ፣ የሚሰበስቡትንም አያውቁም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግሥቴም ካንተ ዘንድ ነው። ከኀጢአቴ ሁሉ አዳንከኝ፣ ለሰነፎችም ስድብ አደረግከኝ። ዝም አልኩ፣ አፌንም አልከፈትኩም። አንተ ፈጥረኸኛልና መቅሰፍት ከኔ አርቅ። ከእጅ ብርታት የተነሣ አልቄአለሁና። በተግሣጽም ስለ ኀጢአቱ ሰውን ዘለፍከው፣ ሰውነቱን እንደ ሸረሪት አቀለጥካት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ። ለቅሶዬንም አድምጥ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም ሁሉ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙር 39 እግዚአብሔርን በትዕግሥት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ። እግሮቼንም በዓለት ላይ አቆማቸው፣ አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ። ይህን የአምላካችን ምስጋና ነው። ብዙዎች አይተው ይፈሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር፣ ወደ ቁጣው፣ ወደ ሐሰትም ያልተመለሰ ሰው ብፁዕ ነው። አቤቱ አምላኬ ብዙ ታምራትን አደረግህ፣ ሐሳብንም ምንም የሚመስል የለም። አወራው፣ ተናገርኩ፣ ከቁጥርም በዛ። መሥዋዕትን ቁርባንን አልወደድክም፣ መሥዋዕትንና ቁርባንን አልወደድኩም። ሥጋህን አንጻልኝ። የሚቃጠለውንና ስለ ኀጢአት የሚቀርበውን መሥዋዕት አልወደድኩም። በዚያን ጊዜም አልሁ፣ እነሆ መጣው፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፍቃድን ለማድረግ መከርኩ፣ ሕግህንም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራው፣ እነሆ ከንፈሮችን አልከለክልም። አቤቱ አንተ ጽድቄን ታውቃለህ፣ ቅንነትህን በልቤ ውስጥ አልሰወርኩም። ማዳንህንም ተናገርኩ፣ ይቅርታንም ምሕረትህንም ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ይቅርታህን ከእኔ አታርቅ፣ ቸርነትህና እውነትህ ዘወትር ያግኙኝ። ቁጥር የሌላት ክፋት አግኝተኛለችና ኀጢአቶቼ ተገናኙ፣ ማየትም ተስኖኛል። ከራስ ፀጉሬ ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጐስቁሉ። በእኔ ላይ ክፋትን በማድረግ የሚወዱ ወደ ኋላቸው ይመለሱ፣ ይፈሩም። እሰይ እሰይ የሚሉኝ እፍረታቸውን ወዲያው ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ።
ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ አትዘግይ። መዝሙር 40 ለድሃና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሣ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተስሪላት አልኩ። ጠላቶቼም በላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ይላሉ። ከንቱን የሚናገር ይግባና ይይ። ልቡ በላዩ ላይ ኀጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራል፣ በእኔም ላይ ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል፣ በእኔም ላይም ክፋትን ይመክራሉ። የበደልን ነገር በእኔ አወጡ። የተኛ ሰው ከእንግዲህ ወዲህ አይነቃም። ደግሞም የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረገዙን አነሣ። አንተ ግን አቤቱ ይቅር በለኝ፣ እመልስላቸው ዘንድ አስነሣኝ። ስለዚህ እንደ ወደድከኝ አወቅሁ። ጠላቶቼም በእኔ ላይ ደስ አላላቸውም። ጠላቶቼ በእኔ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልከኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለም ይሁን ይሁን። መዝሙር 41 ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ ያለው? ዘወትር አምላክ ወዴት ነው ይሉኛልና፣ ዘወትር አምላክ ወዴት ነው ይሉኛልና፣ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞንኤምም በታናሹ ተራራ አስብሃለሁ። በፏፏቴህም ድምፅ ቀላይ ቀላይህን ትጠራዋለች። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታን ያዛል፣ በሌሊትም እርሱ ይናገራል። ከእኔ ዘንድ የሕይወት ብፅዓት ለእግዚአብሔር ነው። እግዚአብሔርን አልኩት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውከኝ? ለምንስ አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶችን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክ ወዴት ነው ይሉኛልና። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 42 አቤቱ ፍረድልኝ፣ ከጽድቅም ከወጡ ሕዝብን በቀሌን ተበቀል። ከዓመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌም ነህና ለምን ትተወኛለህ? ጠላቶቼ ቢያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስ ተራራና ወደ ማደሪያህ ይውሰዱኝ። ወደ እግዚአብሔር መሠዊያ ጕልማስነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 43 አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅ ጠላትን አጠፋች፣ እነርሱንም ተከልክ። አሕዛብን አሰቃያቸው፣ አሳደድካቸው። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸው። ቀኝህና ክንድ የፊትህ ብርሃን ነው እንጂ ይቅር ብልሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝክ። በአንተ ጠላቶቻችን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁ፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንከን፣ የሚጠሉንንም ሁሉ አሳፈርካቸው።
ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁንም ግን ጣልከን፣ አሳፈርከንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችንም ዘንድ ወደ ኋላችን መለስከን። ጠላቶቻችንም ተነጣጠቁን። እንደ በጎች ሊበሉን ሰጠህን። ወደ አሕዛብም በተንህን። ሕዝብህን ያለ ዋጋ ሰጠህ። ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ላሉ መሳቂያና መዘባበቻ አደረግከን። ለአሕዛብ ተረት፣ ለሕዝቡም የራስ መነቅነቂያ አደረግከን። እፍረቴ ሁልጊዜ በፊቴ ነው። እፍረቴን ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሣ ከሚከብብ ጠላት ፊት የተነሣ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችን ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ ዋርደኸናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን ዕዳችንን ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔርን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናልና፣ እንደሚታረዱም በጎች ሆነናልና። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትን ከእኛ ትመልሳለህ? መከራችንን ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጐሳቁላለችና ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። መዝሙር 44 ልቤ መልካም ነገርን ተናገረ፣ እኔም ሥራዬን ለንጉሥ እናገራለሁ። አንደበቴም እንደ ፈጣን ጸሐፊ ብዕር ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከህ። ኃያል ሆይ በደም ግባትህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም። ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎቼ የተሳሉ ናቸው። አሕዛብ በበታች ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህ ለዘላለም ነው። በትረ መንግሥትህ የጽድቅ በትር ነው። ጽድቅህን ወደድክ፣ ዓመፃንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባህ። ከርቤና ሽቱ ዝባድም በልብሶች ናቸው። የንግሥት ሴቶች ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋ ተሸፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብይ። ወገንሽንም የአባትሽን ቤት እርሺ። ንጉሥ ውበትሽን ወዶአልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ። የአዜቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቀ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግሉን ለንጉሥ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥም እልፍኝ ያስገቧቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። መዝሙር 45 አምላካችን መጠጊያችን ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድርን ብትነዋወጥ ተራሮቿም ወደ ባሕር ልብ ቢፈልሱ አንፈራም። ውኃዎችም ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሣ ተናወጡ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሠራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድርም ያደረገውን ታምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሠራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46
አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱም እኛን መረጠን። ያዕቆብን ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅዱሱ ዙፋን ላይ ይቀመጣል። የአሕዛብ አለቆችም ከአብርሃም አምላክ ጋር ተሰበሰቡ። የምድርም ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። መዝሙር 47 እግዚአብሔር ታላቅ ነው። በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራሮች በመስህ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱም ይህን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥ ያዛቸው፣ እንደ ወላድም በዚያ ማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቅጣቸዋል። እንደ ሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታን ተቀበልን። አምላክ ሆይ እንደ ስምህ እንዲሁ እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድ የጽዮን ተራሮች ደስ ይላቸዋል። የይሁዳም ሴቶች ልጆች ሐሴት ያደርጋሉ። ጽዮንን ክበቧት እቀፏትም፣ በቅጥሮቿም ተናገሩ፣ በብርታቷም ልባቸውን አኑሩ። በረከቷንም ትካፈላላችሁ ለሚመጣውም ትውልድ ትነግሩ ዘንድ። ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። መዝሙር 38 አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አድምጡ። የሰው ልጆች ባለጠጎች ናቸው፣ በየሀገራችሁ አንድነት። አፌ ጥበብን ይናገራል፣ የልቤም ሐሳብ ምክርን። በጆሮዬ ምሳሌ አደምጣለሁ፣ በበገናም ነገሬን እገልጣለሁ። ከክፉ ቀን ለምን እፈራለሁ? ኀጢአት ተረገዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚኮሩ ወንድም ወንድሙን አያድንም፣ ሰውም አያድንም። ቤዛውንም ለእግዚአብሔር አይሰጥም። የነፍሱንም ዋጋ ለውጥ። በዓለም የደከመ ለዘላለም ይድናል፣ ጥፋትን አያይምና። ጠቢባንን ሲሞቱ ባያቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ። ገንዘባቸውንም ሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸው ለልጅ ልጅ ነው። በየሀገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶች ሆነ መሰላቸው። በአፋቸው ሲወዱ ራሷ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል፣ ቅኖችም በማለዳ ይገዟቸዋል። ረድኤታቸውም ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱ ክብር በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወስድምና የቤቱም ክብር ሁሉ ከእርሱ ጋር አይወርድምና በሕይወቱ ሳለ ሰውነቱ ደስ ብሏታልና። ሰው መልካም ብታደርግለት ያመሰግንሃል፣ ወደ አባቶቹም ዓለም ይወርዳል። ከእንግዲህ ወዲህ ለዘላለም ብርሃን አያይም። ሰው ግን ክቡር ሲሆን አላወቀም። ልብ እንደሌላቸው እንስሶች ሆነ መሰላቸው። መዝሙር 49 የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት፣ ከፀሐይ መውጫ እስከ መግቢያው ድረስ። ከክብሩ ውበት ከጽዮንም እግዚአብሔር በግልጥ ይመጣል። አምላካችንም ዝም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። እንደ ሕጉ መሥዋዕትን የሚያቀርቡትን ጻድቃኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም እመሰክርብሃለሁ። አምላክህስ እኔ አምላክህ ነኝ፣ ስለ መሥዋዕትም የምዘልፍ አይደለሁም። የሚቃጠል ቁርባንህም ሁልጊዜ በፊቴ ነው። ከቤት ፍሪዳን ከመንጋም ጊደርን አልወስድም። የዱር አራዊት ሁሉ
የምድረ በዳ እንስሶቹም ላሞች ሁሉ የእኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ። የዱር ውበትም በእኔ ዘንድ አለ። ብራብም አልለምንህም፣ ዓለም ሁሉ በመላ የእኔ ነውና። የፍሪዳውንም ሥጋ አልበላም፣ የፍየሉንም ደም አልጠጣም። ለእግዚአብሔር የምስጋና መሥዋዕትን ሰዋ፣ ለልዑሉም ጸሎትን ስጥ። በመከራ ቀን ትጠራኛለህ፣ አድንህም አለሁ፣ አንተም ታከብረኛለህ። ኀጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔም በአፍ ላይ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሌንም ወደ ኋላ መለስክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፈንታንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ተበተባት። ተቀምጠ ወንድምን ታማዋለህ፣ ለእናት ልጅም እንቅፋትን አኖርክ። ይህን አድርገህ ዝም አልሁህ። ኀጢአት አማረችህን? እኔ እንዳንተ እሆን ዘንድ ጠረጠርክ? በፊትህ ቆሜ ልዝለፍ? እግዚአብሔር የምትረሱ እናንተ ይህን አስተውሉ። አለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መሥዋዕት ታከብረኛለች። እግዚአብሔር ማዳኑን ያሳየባት መንገድ በዚያ አለች። መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት ኀጢአቴን ደምስስ። ከበደሌም ፈጽሞ ጠበኝ፣ ከኀጢአቴም አንጻኝ። እኔ በደሌን አውቃለሁና ኀጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኀጢአት ተጸነስኩ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብን አስተዋወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኀጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኀጥኣን አስተምራቸው ዘንድ ዝንጎቹም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጥሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያው ላይ ፍሪዳዎች ይሰዋሉ። መዝሙር 51 ኃያል ሆይ በክፋት ለምን ትኰራለህ? ሁልጊዜ ለምን ትበድላለህ? ልብህ ኀጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረግ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ ዓመፃን ወደድክ። የሚያሰጥም የምላስ ነገርን ሁሉ ወደድክ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃል። ሥርህንም ከሕያዋን ምድር ጻድቃን አይተው ይፈሩ፣ በእርሱም ይሳቁ፣ እንዲህ ይበሉ። እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንህም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። መዝሙር 52 ሰነፍ በልቡ እግዚአብሔር የለም ይላል። ረከሱ፣ በበደላቸውም ጐሰቈሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳ በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራ እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም፣ እግዚአብሔርን አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና እዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል።
መዝሙር 53 አቤቱ በስምህ አድነኝ፣ በኃይልም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና ኃያላንም ነፍሴን ሽተዋታልና እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል። በእውነትም አጥፋቸው፣ ከፈቃድም የተነሣ እሰዋልሃለሁ። አቤቱ መልካም ነውና ስምን አመሰግናለሁ። ከመከራ ሁሉ አድኖኛልና ዐይኔም በጠላቶቼ ላይ አይታለችና። መዝሙር 54 አቤቱ ጸሎቴን አድምጠኝ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። አዘንኩ፣ ደነገጥኩም፣ ተናወጥኩም። ከጠላት ድምፅ ከኀጢአተኛም ማሰቃየት የተነሣ ዓመፃን በላዬ መልሰውብኛልና ሊያጠፉብኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤ መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በድሬ አርፍ ዘንድ እንደ ርግብ ክንፍም ማን በሰጠኝ አልኩ። እነሆ ኮብልዬ በራቅሁ፣ በምድረ በዳም በኖርኩ። እንዳውሎ ነፋስ ከሆነው ከነፍሴ መቅበዝበዝ የሚያድነኝን ተስፋ አደርገዋለሁ። አቤቱ ዓመፅንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯም ይከብቧታል። ዓመፃና ድካም ኀጢአትም በመካከሏ ነው። ሽንገላ ከአደባባዩ አይርቅም። ጠላትስ ቢሰድበኝ በታገሥኩ ነበር። የሚጠላኝም አፉን በላይ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበር። አንተ ሰው፣ አንተ ግን እንደ ራሴ ነበርክ፣ ባልንጀራዬና የማውቅህ ወዳጄም ነበርክ። መብልን ከእኔ ጋር በአንድነት ያጣፈጥቅ ነበርክ። በአንድ ልብ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ አስረዳለሁ፣ ቃሌንም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርን አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጐሳቁላቸው። ፍዳን ለማምጣት እጁን ዘረጋ፣ ኪዳኑንም አረከሱ። ከፊቱም ቁጣ የተነሣ ተለያዩ፣ ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ። እነርሱ ግን እንደሚያሰጥም ማዕበል ናቸው። ትካዜህንም በእግዚአብሔር ላይ ጣል፣ እርሱ ይመግብሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አውርዳቸው፣ የደም ሰዎችና ሸምጋዮች ዘመናቸውን አያጋምሱ። እኔ ግን አቤቱ እታመንሃለሁ። መዝሙር 55 አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜ ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች ረገጡኝ፣ የሚዋጉኝም በዝተዋልና ፈራው። እኔ ግን አቤቱ ባንተ ታመንኩ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔርም ታመንኩ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎችን ይጸየፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱ ተረከዜን ይመለከታሉ፣ ሁልጊዜ ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖራለሁ። በጠራሁ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርኩትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥ ከእኔ ዘንድ ነው። ነፍሴን ከሞት ዐይኖቼንም ከእንባ እግሮቼንም ከድጥ አድነሃልና በሕያዋን አገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ይቅር በለኝ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና። ኀጢአት እስክታልፍ ድረስ በክንፎች ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱና ጽድቁን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬም ተኛው። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ላይ ነው። ለእግሮቼ ወጥመድን አዘጋጁ፣
ሰውነቴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግንሃለሁ እዘምራለሁ። ክብሬ ይነሣ፣ በበገናና በመሰንቆ ይነሣ፣ እኔም ማልጄ እነሣለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅም እስከ ደመናት ድረስ። እግዚአብሔር በሰማያት ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። መዝሙር 57 በእውነት ጽድቅን ብትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኀጢአትን ትሠራላችሁና እጆቻችሁም ሽንገላን ይታታሉና። ኀጣን ከማፀን ጀምሮ ተለዩ፣ ከሆድም ጀምሮ ሳቱ። ሐሰትንም ተናገሩ፣ ቁጣቸው እንደ እባብ መርዝ ነው፣ ጆሮዋም እንደ ደነቆረ እባብ። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶቹን መንጋጋቸውን ያደቃል፣ እንደሚፈስስ ውኃ ይቀልጣሉ። እስከሚያደክማቸውም ድረስ ፍላጻዎቹን ይገትራል፣ እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላየኋትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በዓመቱ ይውጣቸዋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኀጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነት በምድር ላይ የሚፈርድ አምላክ አለ። መዝሙር 58 አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከዓመፃ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን አደድነዋታልና ብርቶችም በላይ ተነሱ። አቤቱ በበደሌ አይደለም በኀጢአቴም አይደለም፣ ያለ በደል ሮጥኩ ተዘጋጀሁም። ተነስ ተቀበለኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል ንጉሥ፣ አሕዛብን ሁሉ ጐብኛቸው ይቅርም በላቸው። ዓመፅ የሚያደርጉትን ሁሉ ግን አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። የምትሰማቸው አንተ ግን አቤቱ ትስቅባቸዋለህ። አሕዛብን ሁሉ ትንቃቸዋለህ። ኃይሌን ወደ አንተ አስጠጋለሁ። አንተ አምላኬና መጠጊያዬ ነህና የአምላኬ ይቅርታው ይድረሰኝ። አምላኬ በጠላቶቼ ላይ አሳየኝ። ሕግህን እንዳይረሱ አትግደላቸው። አቤቱ አምላኬና ረዳቴ በኃይልህ በትናቸው አዋርዳቸው። ስለ አፋቸውም ኀጢአት ስለ ከንፈራቸውም ቃል በትዕቢታቸው ይጠመዱ። ከመርገማቸውና ከሐሰታቸው የተነሣ ፍጻሜያቸው ይታወቃል። ኋላ በሚመጣ መቅሰፍት ያልቃሉ። የያዕቆብን አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነርሱም መብል ለመፈለግ ይበተኑ፣ የጠገቡ እንደሆነም ያንጐራጕራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትም በማለዳ ደስ ይለኛል። በመከራዬም ቀን መጠጊያዬና አምባዬ ሆነኸኛልና አንተ ረዳቴ ነህ። ለአንተም ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ነህና አምላኬ ምሕረቴ ነህና። መዝሙር 59 አቤቱ ጣልከኝ፣ አፈረስከኝም፣ ገረፍከኝ፣ ይቅርም አልከኝ። ምድርን አናወጥካት አወካትም፣ ተናውጣለችና ቁስሏን ፈወስካት። ለሕዝብም ጭንቀትን አሳያቸው፣ አስደንጋጩንም ወይን አጠጣኸን። ለሚፈሩህ ምልክትን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ። ወዳዶችህም እንዲድኑ በቀኝህ አድን። ስማኝም፣ እግዚአብሔር በመቅደሱ ተናገረ። ደስ ይለኛል፣ ምርኮንም እካፈላለሁ። የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬን ዘረጋለሁ፣ ፍልስጤምም ይገዙልኛል። ቅጥር ወዳለበት ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም? በመከራችን ረድኤትን ስጠን። በሰው መታመን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን። እርሱም የሚያስጨንቁንን ያዋረዳቸዋል። መዝሙር 60
አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ በጠላት ፊት ጽኑ ግንብ ነህ። ተስፋዬም ሆነህልኛልና መራኸኝ። በድንኳንም ለዘላለም እኖራለሁ፣ በክንፎችም ጥላ እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውንም ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴንም ሁል ጊዜ ትሰጠኝ ዘንድ። ምስጋና ይሁን እንደ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም